ሰላም ሰላም ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? በያላችሁበት ሰነግ ዘንድ እንደሆን በአክብሮት ተመኝተናል። የሸገር ታይምስ ልዩ የመረጃ ትንታኔያችን እነሆ ተጀምሯል። በዚህ መረጃ ትንታኔያችን የምንመለከተው ጉዳይ ኢትዮጵያና ኤርትራ ከሰሞኑ በፌዴሬሽን ሊዋሃዱ እንቅስቃሴ ተጀምሯል መባሉን ተከትለው የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ የሰጡት ምላሽ በተመለከተ በኦፍበረር የምንቃኝ ይሆናል። ከዚህ ባለፈ አምባሳደር ዲና ሙፍቲ የአማራ ልዩዋልና የአማራ ሚሊሻን ከትግራይ ውጣ መባሉን ተከትለው ጥያቄውን ሲያነሱ የነበረው የተለያዩ ወገኖች በዚህ ሰዓት አፍረዋል የሚል ማረጋገጫ መስጠታቸውን ትላንት በሰጡት መደበኛ የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት መግለጫ ይፋ አድርገዋል። እነዚህን ጉዳዮች በተከታዩ መረጃ ትንታኔያችን እንመለከታለን። ኢትዮጵያና ኤርትራ 20 አመታትን የዘለቀውን የቀዝቃዛው ጦርነት ውጤት ወይንም ሰላምም ጦርነትን መለለበት ፍጥጫ ካበቃ በኋላ በጠቅላይ ሚኒስትር አብይ አህመድ ጥያቄ አቅራቢነት የኢትዮ ኤርትራ እርቀ ሰላም የተፈጸመ ቢሆንም ሁለቱ ሀገራት ቀድሞ በ1950ዎቹና በ1940ዎቹ እንደነበረው የፌዴሬሽን ጥምረት ይመለሳል ብሎ ያሰበ ሰው ይኖራል ተብሎ ግን አይታሰብም ነበር። አጼ ኃይለ ሥላሴ ኤርትራ ከኢትዮጵያ ጋር የነበራትን ፌዴሬሽን አፍርሰው የኢትዮጵያ አንድ አካል ወይንም የኢትዮጵያ ህጋዊ ግዛት ማድረጋቸውን ተከትለው የኢትዮጵያ ነጻ አውጪ ሰራዊት ስብስቦች ወደ በረሃ ገብተው ከ17 አመታት የዘለቀ የትጥቅ ትግል አድርገው ከደርግ መንግስት ጋር እንደዚሁም ከቀድሞ የኢትዮጵያ ጦር ጋር ደም አፋሳሽ ጦርነት ከተፈጸመ በኋላ ኤርትራ ከኢትዮጵያ ለመገንጠል ግድ ብሏታል። በህዋት አመታችነትና በፕሬዝዳንት ኢሳያስ አፈወርቂ ጥያቄ አቅራቢነት ኤርትራ ከኢትዮጵያ ከተገነጠለች 30 አመታት ያለፋት ቢሆንም የመገንጠሉ ጥያቄ ዋነኛ ምክንያት አጼ ኃይለ ሥላሴ የኤርትራን ፌዴሬሽን ማፍረሳቸውን ተከትለው የተከሰተው ውጥንቅጥ አድርገው ያዩታል። ከ1990ዎቹ መጀመሪያ ደም አፋሳሽ የኢትዮ ኤርትራ ጦርነት በኋላ ለ20 አመታት የዘለቀው የኢትዮጵያና ኤርትራ ፍጥጫ በጠቅላይ ሚኒስትር አብይ አህመድና በፕሬዝዳንት ኢሳያስ አፈወርቂ እርቀ ሰላም ከተቋጨ በኋላ ከሰሞኑ ኢትዮጵያና ኤርትራ በፌዴሬሽን ሊዋሃዱ ነው የሚሉ ጭምጭምታዎች ሲሰሙ ሰነባብተዋል። ለዚህ ጭምጭምታ መነሻ የሆነው ሌላኛው ምክንያት ደግሞ የኢትዮጵያ ማዕከላዊ መንግስት በትግራይ ክልል በተለይም በህዋት ላይ የወሰደውን ህግ የማስከበር ዘመቻ ተከትሎ ነው። ህዋት ላይ በተደረገው ህግ የማስከበር ዘመቻ የኤርትራ ህዝብና መንግስት ለኢትዮጵያ ሀገር መከላከያ ሰራዊት መደበኛ እንደዚሁም ኢመደበኛ የሆነ ድጋፍ አድርጓል በሚል በበርካታ ዓለም አቀፍ ተቋማት እንደዚሁም በአሜሪካ ሳይቀር ሲገለጽ የቆየ የአደባባይ ሚስጥር ነው። የኤርትራ ሰራዊት በትግራይ ክልል በተደረገው ህግ የማስከበር ዘመቻ ቀጥተኛ የሆነ ወታደራዊ ተሳትፎ አድርጓል በሚል ሲወቀስም ነበር። ከዚህ ባለፈም የኤርትራ ሰራዊት በንጹሃን ዜጎች ላይም ጭፍጨፋ እንደፈጸመ በርካታ ሪፖርቶችና መረጃዎች እየወጡ ሰነባብተዋል። ጠቅላይ ሚኒስትር አብይ አህመድና መንግስታቸው ደግሞ የኤርትራ ሰራዊት በኢትዮጵያ በተለይም በትግራይ ክልል በተደረገው ህግ የማስከበር ዘመቻ ምንም አይነት ወታደራዊ እገዛ ያላደረገ ቢሆንም የኢትዮጵያ ሀገር መከላከያ ሰራዊት በህወሓት ጥቃት ከደረሰበት በኋላ የኤርትራ አቻው እንደ ጠላት ሳይሆን እንደ ወዳጅ ተቀብለው አልብሶ አስታጥቆ መልሶታል። የትግራይ ዲሞክራሲያዊ ፓርቲ ትዴፓ ሊቀመንበር የሆኑት ዶክተር አረጋ በርሄ የኤርትራ ሰራዊት ወደ ትግራይ ገብቷል፣ ነገር ግን ወደ ትግራይ የገባበት ዋነኛ መንገድ ሱዳንና ግብጽ በትግራይ ክልል የውክልና ጦርነት ለማድረግ እንቅስቃሴ መጀመራቸውን ተከትሎ የፕሬዝዳንት ኢሳያስ አፈወርቂ መንግስት ይህንን የሱዳንና የግብጽን እብሪትና የጦርነት ሙከራ በመቃወማቸው ምክንያት ነው ጦራቸውን ወደ ድንበር አካባቢ ያስጠጉት ሲሉ መናገራቸውም የሚታወስ ነው። ካርቱምና ካይሮ ባንድ በኩል አዲስ አበባና ኤርትራ ደግሞ በዚህኛው በኩል ከሰሞኑ የቀጠናዊ ፖለቲካ ፍጥጫ ውስጥ መግባታቸውም በበርካታ ተንታኞች ዘንድ ሲገለጽ የነበረ ነው። በአባይ ውሃ እንደዚሁም በኢትዮ ሱዳን ድንበር ጉዳይ ኢትዮጵያ ከግብጽና ከሱዳን ወታደራዊ የሆኑ ትንኮሳዎች እየተቀሰሩባት መሆኑን ተከትለው የኢትዮ ኤርትራ እርቀ ሰላም በተፈጸመ በጥቂት ሰዓታት ልዩነት ለኢትዮጵያ በተለይም ለዶክተር አብይ አህመድ መንግስት ቃል የገቡት ፕሬዚደንት ኢሳያስ አፈወርቂ በየትኛው መንገድ ኢትዮጵያን አግዛለሁ ሲሉ የገቡትን ቃል እየፈጸሙ ነው የሚል የበርካቶች ድምጽ እየተሰማ ይገኛል። ከዚህ ባለፈ ፕሬዝዳንት ኢሳያስ አፈወርቂ በትግራይ ክልል ከተካሄደው ህግ የማስከበር ዘመቻ በኋላ በሰጡት ቃለ ምልልስ በዚህ ሰዓት ኢትዮጵያንና የኢትዮጵያን ህዝብ እያገዝን ነው እንጂ ምንም አይነት የጦር ወንጀልም ሆነ የጦር የወታደራዊ ዘመቻ እያካሄድን አይደለም በሚል መናገራቸውም የሚታወስ ነው። እነዚህን ሰሞኑኛ ቀጠናዊ ትብብሮችን ተከትሎ ነው ኢትዮጵያና ኤርትራ ዳግም በፌዴሬሽን ሊዋሃዱ ነው የሚሉ መረጃዎች ወይንም ጭምጭምታዎች እንዲወጡ ምክንያት የሆነው። በጉዳዩ ላይ የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ምላሽ ሰጥተውበታል። አምባሳደር ዲና ተከታዩን ሀሳብ ይናገራሉ። ከኤርትራ ጋር የነበረን ግንኙነት በአንድ ዘመን አስቀያሚ ነበር። አሁን ከዚያ አስቀያሚ ግንኙነት መውጣታችን ለሁለቱም ሀገራት ትልቅ ነገር ነው። ይህ የሁለቱ ሀገራት ግንኙነት ግን ይበልጥ እየሰፋና እየዳበረ ሊሄድ ይችላል ሲሉ ነው እድሉም ከሁለቱ ሀገር ፊት ለፊት እንዳለ በመጠቆም
ለጋዜጠኞች ይገለጹት አምባሳደር ዲና ሙፍቲ ሲቀጥሉ ምናልባት ሰው አይጠይቅም እንጂ እያንዳንዱ ኤርትራዊ በዚህ ሰዓት ቢጠየቅ ከኢትዮጵያ ጋር የተለዩበትን ቀን አያከብሩትም አይወዱትም አብዛኞቹ በተለይም በውጭ ሀገር የሚኖሩ ኤርትራውያን በግልጽ እንደሚናገሩት ከኢትዮጵያ ጋር የተለዩበትን ቀን አይወዱትም በኢትዮጵያ በኩልም ተመሳሳይ ስሜት ነው ያለው እንኳን ከኤርትራ አይደለም ከተቀሩት የጎረቤት ሀገራት ጋር አንድ ብንሆን ጥሩ ስሜት አለ ብለን እናምናለን ይላሉ ከኤርትራ ጋር የነበረው ፍጥጫ የቀዝቃዛው ጦርነት ውጤት ነው ያሉት አምባሳደር ዲና ሙፍቲ የጦር መሳሪያ ለመሸጥ ሲያጣሉን የነበሩት ሌሎች ሀገራት ናቸው እንጂ የኢትዮጵያና የኤርትራ ህዝብ ጦር ለመማዘዝ ፈልገው አያውቁም ሲሉ ነው የተናገሩት በመሆኑም አምባሳደሩ ጭምጭምታዎቹን ወደ ተጨባጭ እውነትነት ሊቀይር የሚችል ምልክት ነው የሰጡት ኢትዮጵያና ኤርትራ ህዝብ ወደፊት በፌደሬሽን ሊዋሃድ የሚችልበት እድል ሰፊ ነው የሚለውን ጭምጭምታ ወደ እውነትነት ሊቀይር የሚችል ማረጋጋጫ መስጠታቸው ነው ከትላንቱ መደበኛ ጋዜጣ መግለጫቸው መረዳት የተቻለው ወደ ሸገር ታይምስ ቤተሰቦች አምባሳደር ዲና ሙፍቲ ከዚሁ ጋር አያይዘው ወደ ሰጡት ሌላኛ ጉዳያችን እናምራ አምባሳደሩ እንደተናገሩት ከሆነ የአማራ ልዩ ኃይልና ሚሊሻ ከትግራይ ይውጣ ብለው ያወሩት ፈረንጆች ሁሉ አሁን አፍሯል ሲሉ ነው የተናገሩት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ትላንት በሰጡት መግለጫ በርካቶችን ያስገረመው ንግግር ፈረንጆቹን ስለ ኤርትራ ሰራዊት ምንም ነገር ልታወሩ ትችላላችሁ ስለ አማራ ልዩ ኃይልና ሚሊሻ ግን ምንም ነገር ማለት አትችሉም ብለናችኋል ሲሉ ነው የገለጹት የአማራ ልዩ ኃይልና ሚሊሻ ይውጣ በሚል ሲናገሩ የነበሩት አካላት አሁን ላይ ማፍራቸውን አምባሳደሩ ዲና ሙፍቲ ተናገሩት በሰሜን ኢትዮጵያ ህግ የሚያስከብረው ኢትዮጵያ አካል በመሆኑ የአማራ ልዩ ኃይልና ሚሊሻ ደግሞ ከሀገሩ ወዴትም ሊሄድ አይችልም የሚል ቁርጥ ያለ ምላሽ ሰጥተናችኋል ሲሉ ነው የተናገሩት ውድ ሸገር ታይምስ ቤተሰቦች ትንታኔያችን ይስማችሁ ይመስላል ስለአደመጣችሁና መሰገነን በእያላችሁበት ሰናይ ጊዜ እንደሆነ ተመኘን እንደተለመደው የሸገር ታይምስን ዜናዎች ትንታኔዎች እንደዚሁም የመረጃ ጥንቅሮች ላይክ ሼር እንድታደርጉ ሸገር ታይምስንም ሰብስክራይብ እንድታደርጉ በአክብሮት ጋብዘናል ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።